ዛሬ ነው ጀት የሚሄደው። አራንት ነው ካርታባ የሚመጡት እንትን የሚሰሩት ልጆች በቃ ቤት ለካ ሲያልቅ ነው በተወሩ አይም ብትቼ ነው እዛ ቤት መኖር ወይኔ። ለምሽ እናት ኦኬ ይሄ ሲንኩ ተገዝቷል? አልተገዛም። አልተገዛም እንዴ ይሄ ሲንኩ? ነገረኝ እኮ አባቢ ገልብጦ ነው ይገልብጣው እና ምን አይነት ልጅ እንደሆነ ጥሩዬ መጣሁኝ። በቃ መግቢያ ሰዓት የደረሰ 7 ሰዓት ነው።